ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን ከረማችሁ? እኔ ነጻነት ነኝ። ዛሬ ደግሞ በአጭር ቪዲዮ ተመልሼ መጥቻለሁ። እንግዲህ ለዛሬ የሚሆነው ደግሞ ጓካሞሌ እንሰራለን። በጣም በአጭር ደቂቃ ለስናክ መሆን ይችላል ወይም ደግሞ እንደ ስታርተር እንግዳ ካላችሁም ወይ ለራሳችሁ ምግብ ከማቅረባችሁ በፊት እንደ ስታርተር መጠቀም ትችላላችሁ። እና ደግሞ ለጾምም ጥሩ ነው እና እንደምትወዱት ተስፋ አደርጋለሁ። እንዴት አድርጌ እንደሰራ ነው እስቲ እንይ። እዚህ ጋር እንግዲህ አቮካዶ አንድ አቮካዶ ነው የተጠቀምኩት። መጠኑን እንደ ፍላጎታችሁ ነው። እኔ አንድ ነው የተጠቀምኩት። ሌላ ደግሞ ስፕሪንግ ኦኒየን ተጠቅሜያለሁ። ሃላፒኖ ቃሪያ፣ ሎሚ እና cilantro ተጠቅሜ ሌላ እንግዲህ ጨውና ቆንደ በርበሬ ነው። ስለዚህ በጣም በአጭር ደቂቃ እቺን ሰራ አርጎ ቺፕስ ካላችሁ እንግዳም ቢመጣ እንደዚህ ማቅረብ ይቻላል። እንደ ስናክም መጠቀም ትችላላችሁ ማለት ነው። እኔ ቆንጆ ነው ብዬ አስባለሁ። በ5 ደቂቃም በማይሞላ መንገድ ይሄንን ሰርቶ ማቅረብ ይቻላል ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ አሁን ደግሞ ሃላፒኖ ቃሪያውን እየከተፍኩኝ ነው። እሱንም ድቅቅ በማድረግ እንግዲህ መፍጨት እንችላላችሁ። በመፍጫ ይሄንን ሁሉንም አንድ ላይ አድርጋችሁ መፍጨት ይቻላል። ድቅቅ እንዲል ከፈለጋችሁ እኔ ቴክስቸሩ ደስ ስለሚለኝ ነው ያልተፈጨው። እንደዚህ ትንሽ ፍጥጥ ሲል ወዳለው ግን ያው እንደ ፍላጎታችሁ ነው። ቴክስቸሩን ላም ያለ እንዲሆን ከፈለጋችሁ በመፍጫ መፍጨት ይቻላል፣ በትንሽ መፍጫ። አለዛም ደግሞ እንደዚህ ማድረግ ይቻላል እና ያ በጣም ፍሬሽ ነው እና ደስ ይላል። አፍ ላይም ጣሙ ደስ ይላል። በቺፕስ ቆንጆ ነው እና ትንሽ ኦሊቭ ኦይል፣ ጨው፣ ሎሚ አርጌ እንግዲህ ማቀላቀል ነው ማለት ነው። በጣም ሲምፕል የሆነ ነገር ነው። እናንተም እንደዚህ ሶታችሁ ሞክሩት እላለሁ። እንደምትወዱት ደግሞ ተስፋ አደርጋለሁ። አለቀ እንግዲህ ይሄው እኔ የተለያየ አይነት ቺፕስ ነው ያደረኩት። ብራውኑንና ነጩን ቺፕስ ማለት ነው። በሱ አድርጋችሁ መመገብ ይቻላል ማለት ነው። አብራችሁን ስለነበራችሁ ከልብ አመሰግናለሁ። Thank you for watching.